ስልክ እየጠራ ነው። አባዬ አንሰው አንሰውን አላዱ ላይ አርግልኝ። አንተ ሞንዶና እንደዚህ አንተ ውሻ አቺ ድሮም ስራት ያጂ የመላጣ ልጅ ሙዳ ታንጭ ድሮም ምፈልገውን እስክታገኝ ነበር የቀረብከኝ። አዎ ከወንድ ልጅ እንደውም አህያ ይሻላል። ሚጥንሽን አንቺ ታውቂያለሽ What? Oh my god. Erasisi. አምላክ ጆሮ ነው በል። ዳሰብኩ አይደለም አባይ። ዳሰብኩ አይደለም። እሺ በቃ እንዳነካ ራሴን አጠፋለሁ። ያው በቃ ራሴን ላጠፋ ነው። ይመች። ደሞ እንደገና ምን አገባ? አሽካበጭ እንዶን ከሰል ኒኒ ማቀጣጠሎ እንዳለለ ሸዝ የመላጣ እረላስ አረላሽ ቀንኝ እረላሽ ቢሞቶ በነሳቸው ዘፈን ነው።